ወደ ለቱ ሁለተኛው ዝርዝር ጉዳያችን አለፈን። ድርጊቱ ከተፈጸመ ከአንድ አመት በኋላ ወደ ማህበራዊ ትስስር ገጾችና ወደ መገናኛ ብዙሃን ጆሮ የመጣው የህፃን ሄቨን አውት ጉዳይ ዛሬም መነጋገሪያ እንደሆነ ቀጥሏል። በአሰቃቂ ሁኔታ ተደፍራ ግድያ የተፈጸመባት የሰባት አመቷ ህፃን ሄቨን ገዳይና ደፋሪ ላይ የተወሰነው የ25 አመት ጽኑ እስራት በቅድሚያ በህፃኗ እናት ተቃውሞ ከገጠመው በኋላ የባህር ዳር ከተማ አስተዳደርም ቅጣቱ አስተማሪነት ያለው ነው ብዬ አላምንም የሚል አቋሙን ይፋ አድርጓል። አቤል አበበ በዚህ ጉዳይ ዙሪያ ዛሬን ጨምሮ በሳምንቱ የረፍት ቀናት የተነሱ ጉዳዮችን በሚመለከት ዘገባ በዝርዝር ተመልክቶታል። በሙያዋ ነርስ የሆነችው በስራዋም የሰዎችን ጤና ለመመለስ የምትተጋው እናት አበቄልሽ አደባ ጆሮዋን ጭው ከሚያደርግ ጉልበቷንም ከሚያርድ መርዶ ጋር የተፋጠጠችው ከአንድ አመት በፊት ከቀናቶችም በአንዱ ነበር። ይህንኑ ስራዋን እየሰራች ከሁለት ልጆቿና ከእህቷ ጋር በባህር ዳር ከተማ ዳግማዊ ምኒልክ ክፍለ ከተማ በኪራይ ቤት የምትኖረው ይቺ እናት ሐምሌ 25 ቀን 2015 ዓ.ም እንደተለመደው ልጇን በፍቅር ተሰናብታ ወደምትሰራበት የሕክምና ተቋም ብታቀናም እንደ ቤተሰብ አየዋለው የምትለውና የሶስት ልጆች አባት የሆነው የቤት አከራዋ ጌትነት ባየ ግን ለሕሊና የከበደ መርዶን እንድትሰማ ምክንያት ሆኖ ተገኘ። ገና የሰባት ዓመት ከሰባት ወር ሕፃን የሆነችው ሄቨን አወት በእምነት በምትውልበት ቤት በዚህ አከራይ ለቃላት የከበደ ጭካኔ የሴትነት ክብሯን አታ ግድያ ጭምር ተፈጸመባት። የእናት ጆሮዎችም ይህንን ብርክ የሚያስይዝ መርዶ ለመስማት ተገደዱ። ይህ አሰቃቂ ወንጀል ከተፈጸመና ጉዳዩም ወደ ሕግ ካመራ በኋላ በ2016 ዓ.ም በየካቲት ወር 20ኛው ቀን ላይ ግለሰቡ ይህንን የወንጀል ድርጊት መፈጸሙ መረጋገጡን ተከትሎ በክልሉ ከፍተኛ ፍርድ ቤት የ25 ዓመት ጽኑ እስራት ተፈርዶበት ወደ ባህር ዳር ማረሚያ ቤት እንዲገባ ተደርጎ ነበር። በተከሳሹ ላይ የግፍ ግድያና ለሞት የሚያበቃ ያስገድዶ መድፈር ክሶች ተጣምረው ቀርበውበት የነበረ ቢሆንም በግፍ ግድያው ላይ በቂ መረጃ አልተገኘም በመባሉ የተነሳ በዚህ ክስ ላይ ውሳኔ ሳይሰጥ ቀርቶ ተከሳሹ መከላከያ ማቅረብ ባልቻለበት ያስገድዶ መድፈር ድርጊት ብቻ ነው ይህ የ25 ዓመት ጽኑ እስራት ፍርድ የተወሰነበት። ያም ሆኖ ከሰሞኑ ይህ ውሳኔ ከተፈጸመው አረመናዊ ተግባር ጋር የማይመጣጠንና እጅግ ያነሰ መሆኑን በመጥቀስ ብሎም ወንጀለኛው ይግባኝ መጠየቁን በመቃወም የህፃን ሄቨን እናት ወደ መገናኛ ብዙሃን ጉዳዩን ይዛ መውጣቷን ተከትሎ ይህ ድርጊት ማህበራዊ ሚዲያውን ያጥለቀለቀ ብዙዎችን ቁጭትና ቁጣ ውስጥ የከተተ ሆኖ ተስተውሏል። በአመዛኙ በማህበራዊ ትስስር ገጾች ላይ ሲዘዋወሩ የታዩ ሀሳቦች የህፃን ሄቨንን ህይወትና ተስፋ የነጠቀው ይህ ግለሰብ በቂና አስተማሪ ቅጣት አልተላለፈበትም የሚሉና የፍርድ አሰጣጥ ፍትሐዊነት ላይ ጥያቄዎችን ያነሱ ሆኖ ታይተዋል። በዚህ ጉዳይ ላይ በሳምንቱ የረፍት ቀናት የጽሑፍ መግለጫ ያወጣው የሴቶችና ማህበራዊ ጉዳይ ሚኒስቴር በበኩሉ የተፈጸመውን ድርጊት ባወገዘበት መግለጫው ላይ የወንጀሉ ፈጻሚ መሆኑ ተረጋግጦ የፍርድ ውሳኔ የተሰጠበትን ግለሰብ አስመልክቶ ይግባኝ ለመጠየቅ የሚካሄድበት አግባብ ትክክል ባለመሆኑ ከሚመለከታቸው የፍትህ አካላት ጋር በመሆን ጉዳዩን እከታተለዋለሁ ነው ያለው። በጉዳዩ ላይ ሀሳቡን የሰነዘረው የኢትዮጵያ ሕግ ባለሙያ ሴቶች ማህበርም ቢሆን ድርጊቱ በ25 ዓመት የእስራት ቅጣት ብቻ ሳይሆን በእድሜ ልክ ጽኑ እስራትና በሞት ጭምር ሊያስቀጣ የሚገባው ነው በማለት የፍርድ ቤቱ ውሳኔ ላይ ያለውን ቅሬታ በይፋ አስታውቋል። ይህንን ድርጊት የሚነቅፉ አስተያየቶች በስፋት የማህበራዊ ትስስር ገጾችን መቆጣጠራቸውን ተከትሎ በዚህ አውድ ላይ ሀሳባቸውን ያጋሩት የጠቅላይ ሚኒስትር ጽህፈት ቤት ፕሬስ ሴክሬታሪያት የሆኑት ቢለኔ ስዩም በበኩላቸው የሰባት ዓመት ሴት ልጅን በአሰቃቂ ሁኔታ ደፍሮ መግደል ከአረመኔነት በላይ ነው ሲሉ ጽፈዋል። ነግበኔ የሚል መልእክትን በመያዝ ይህ ህፃን ሄቨን ላይ የተፈጸመ አሰቃቂ ድርጊት ከዚህ ቀደም የበርካቶችን ቤት እንዳንኳኳ ሁሉ ነገም የአንዳችንን ደጅ የሚያጨልም ሀዘንን እንዳይወልድ እዚሁ ጋር በቃ ሊባል ይገባል የሚሉ መልእክቶችን ይዞ ሲስተጋባ የታየው የማህበራዊ ሚዲያ ንቅናቄ የህፃናትን ጥቃት በተመለከተ የሚወሰኑ ውሳኔዎች አጥፊዎች እጃቸውን ከመሰሉ ድርጊት እንዲሰበስቡ ሲባል አስተማሪ መሆን ይገባቸዋል የሚል ሆኖ ታይቷል። በማህበራዊ ትስስር ገጾች ጉዳዩን በሚመለከት የወጡ ተቃውሞዎች ላይ አስተያየቱን የሰጠው የአማራ ክልል የዳኞች ማህበር በበኩሉ የሴቶችና ማህበራዊ ጉዳይ ሚኒስቴርን ጨምሮ ከተከሳሹ ይግባኝ መጠየቅ ጋር በተያያዘ የተሰጡ አስተያየቶች የዳኞችን የውሳኔ ነጻነት የሚጋፉና ጫና የሚፈጥሩ ናቸው ብሏል። ይህንን የማህበሩን መግለጫ ተከትሎ መግለጫ ያወጣው የባህር ዳር ከተማ አስተዳደር ደግሞ በዚህ በሴትና ባህል በተገነባ ማህበረሰብ ውስጥ የተፈጸመው ይህ ድርጊት ፍጹም ነውረኛና የከተማዋን ሕዝብ የማይገልጽ በመሆኑ ሁሉም ሰው ሊያወግዘው የሚገባ ነው ሲል ድርጊቱን ዘግናኝ ሲል ጠርቶታል። የከተማ አስተዳደሩ አክሎም በከፍተኛ ፍርድ ቤቱ የተወሰነው የ25 ዓመት ጽኑ እስራት ውሳኔ አስተማሪነት የሚያንሰው መሆኑን በጽኑ አምናለሁ ሲል የልዩነት አቋሙን አሳውቋል።
በዚሁ ማብራሪያው ላይ ግለሰቡ ከታሰረ በኋላም ቢሆን ክልሉ ያጋጠመውን ቀውስ ተከትሎ ከማረቢያ ቤት አምልጦ እንደነበር ያሳወቀው አስተዳደሩ በልዩ ሁኔታ ክትትል በማድረግ ወንጀለኛው ተይዞ በድጋሚ ወደ ማረሚያ ቤት እንዲገባ አድርጊያለሁ ነው ያለው። ፍርድ ቤቱ ይግባኙን ለመመልከት ለጥቅምት 22/2017 ዓ.ም ቀጠሮ መስጠቱን ያስታወቀው ከተማ አስተዳደሩ የፍርድ ቤቱን ነጻነት በጠበቀ መልኩ ከህግ አኳያ የይግባኙ ሁኔታን በተመለከተ ከሚመለከታቸው አካላት ጋር በመሆን በትኩረት እየሰራ መሆኑን ጠቁሟል። የሃይነቱ ከባድ ድርጊት የፍትህ ስርዓቱ ጥንካሬና ታማኒነት የሚፈተንበት እንደሆነ የተቀሰሱት አንዳንድ የህግ ባለሙያዎች በበኩላቸው አስተማሪው ሳኔ በመወሰንና የዳኝነት ነጻነትን በመጠበቅ መሃል ያሉ መስመሮች ሳይናዱ ተገቢ የሆኑ ውሳኔዎች እንዲወሰኑ ማድረግ ይገባል ሲሉ የደቦ ፍርድ እንዳይነግስ መጠንቀቅ እንደሚገባ ሲጠቁሙም ተደምጠዋል። ከሰሞኑ በስፋት መነጋገሪያ የሆነው ይህ አሰቃቂ ተግባር በዳኞች የፍርድ አሰጣጥ ላይ አሉታዊ ተጽዕኖ የሚፈጥሩ አሰራሮችና ገዳቢ የሆኑ የቅጣት እርከኖች ጭምር እንዲሻሻሉ በማድረግ በቀጣይ መሰሉ አረመናዊ ድርጊት እንዳይደመጥና አጥፊዎችም እጃቸውን እንዲሰበስቡ የመቋጫ ምዕራፍ ሊሆን ይችላል ወይ የሚለው ጥያቄ ግን አሁንም ጊዜ የሚፈታው ነው ተቀምጧል።